ሀይ ሰላም ሰላም እንዴ ናችሁ ሌላ የካርድ ትሪክ ቀርብ ያለው ምንድነው የምናደርገው ተመልካቹን ካርዱ እንዲመርጥ እናደርጋለን ሌትሰይ ይሄን መረጠ የመረጠውን ካርድ ለተመልካች እንዲያሳይ እንጋብዛለን ያሳያል እናንተም እንድታዩ እንጋብዛለን የመረጠውን ካርድ ከካርዱ ጋር ጨምራል ን ለሁለት እንዲከፍል ከፈለገበት ቦታ ላይ እንዲከፍል እንጠይቃለን let's say ለዛ ይከፍላል እኛ ደግሞ ሌላውን ክፋይ ከላይ እንጨምራለን ስለዚህ የሳቦን ካርድ እንለያለን ማለት ነው ኦኬ አሁን ለየት ያለ ነገር መጥቷል ዝጋ አንድ ካርድ ፌስ አፕ የሆነ ካርድ የፊቱ ገጽ ማለት ነው አፕ ሌሎች በሙሉ ዳውን ነው ይሄኛው ግን አፕ ነው ለየት ያለ ካርድ አግኝተናል ዝጋ ይህ ካርድ እሱ የሳቦ እንዳልሆነ ግን እርግጠኛ ነኝ እንቀጥላለን እሱ የሳቦ ካርድ ይህ ነው አስር ልብ እንዴት ሆነ የሚለውን አሳያችኋሉ ትሪክሱ ምንድን ነው የሚለውን ኦኬ ምንድን ነው እዚ ጋ መጀመሪያ አራት ኪንግ አዘጋጅተናል አራቱም ኪንግ የፊት ገጹ ዳውን ነው የሚሆነው ወደ ታች እዚጋ ደግሞ ስድስት ቁጥርን ለምሳሌ ማንኛውም ቁጥር ልትመርጡ ትችላላችሁ ስድስት ቁጥርን መረጥኩ የስድስትን የፊቱን ገጽ ወደ ላይ ያደረግኩ ማለት ወደ ታች ሳይሆን ወደ ላይ ይሆናል ይህን ካዘጋጁ በኋላ የሌሎቹን ካርድ የፊት ገጽ በሙሉ ዳውን ይሆናል ወደ ታች ይሆና ለላይ እንጨምራለን እንደዛ ርገን ነው የምናዘጋጀው መጀመሪያ ካርዱ ይህን ካርድ ለተመልካቹ እንዲመርጥ እናደርገዋለን ይህን ስናደርግ አንዱን ይስባል ከዙ ውስጥ ካሉት አንዱን ይስባል ማለት ነው እንዴት ይህን ሳበ ሲስብ እንዲያሳይ እንጋብዛለን አሁን ሁለት ፍላወርን የሳበው የሳበውን ከካርዱ ላይ እንዲያስቀምጥ እንጋብዛለን ያስቀምጣል ዘን ቀጣው ስቴፕ የሚሆነው ይህን ለሁለት እንዲከፍል ነው ይህን ለሁለት ይከፍልልናል ከዛ ይህንኛው ቀድመ ሴታፕ ያደረግነው ይሄ ካርድ አሁን ከላይ ምንጭ ነው ምክንያቱም እርግጠኛ ነን አሁን ላይ እንዲጨምር አዘነዋል የእሱ ካርድ ላይ ያለው ነው ስለዚህ ይህን ለመለየት ዋናውን ቁልፎ ያለው ዝጋ ነው ለመለየት የሚያገዘን ይሄ ነው ይህ ምን አድርገነዋል ዝጋ እንደምታዩት አራት ኪንግ አለን ታሽጋ ከዛ አንድ ካርድ ፌስ አፕ የሆነች ስድስትን ደግሞ አስቀምጠናል ይህን ካርድ ነው አምጥተን እሱ ከመረጠው ላይ የምናስቀምጠው ይህ ከተቀመጠ በኋላ አሁን ፈልጋለን ማለት ነው ይህን ስናደርግ ምንድነው ቀድሞ የሚሆነው ፌስ አፕ የሆኖ ይመጣል ይሄ ስድስት ይመጣል ማለት አሁን እርግጠኛ ምን ሆነው ምንድናው ከዚህ በኋላ ተከታታይ አራቱ ካርድ ኪንግ ነው ከኪንግ በኋላ ነው እሱ የመረጠው የሚመጣው ከአራቱ ካርድ በኋላ ስለዚህ አንድ ሁለት ሶስት አራት አሁን አራቱን ኪንግ አወረን ማለት ነው አሁን የሚቀረው ይሄ እሱ የመረጠው ሁለት ፍላወር ነው የሚሆነው ይሄ ትሪኩ ይሄ ነው በሌላ ካርድ ትሪክ እንገናኛለን ከወደዳችሁት ላይክ ሰብስክራይብ ሽር አርጉን እናመሰግናለን